በኦሮሚያ ክልል ሆለታ ከተማ ነዋሪ ሆነችው ወጣት አዲስ ተስፋዬ በክረምት በሚከናወኑ የበጎ ፈቃድ ስራ በየአመቱ የምትሳተፍ ሲሆን ዘንድሮም ይህንን ተግባሯን አጠናክራ መቀጠሏን ትናገራለች። ዛሬ አራተኛ አመት ነው እዚህ ያከበርነው ያለ ነው። ከዚህ ከበጎ ፈቃድ ስራ ጋር ያይዘን ብዙ ነገሮችን እየሰራ ነው የምንገኘው። ስለዚህ እዚህ ጋር የምንገኘው ዛሬ ችግኝ ለመትከል ነው የመጣ ነው። እንደዚያውም ደግሞ ደምም እየለገስን ነው የምንገኘው ማለት ነው። ወጣቷ እንደምትለው የበጎ ፈቃድ ስራ ህብረተሰቡን ተጠቃሚ ከማድረግ ባለፈ የህሊና እርካታ እንደሚሰጣትም ትናገራለች። በበጎ ፈቃድ እንግዲህ ስንሰራ በጣም ትልቅ ደስተኛ ነኝ። ደስታም ይሰማኛል። ምክንያቱም አንድ የተቸገረ ሰው ስረዳም ደስታ ነው የምናገኘው። እንዲሁ ደግሞ ችግኝ ስንተክልም ደም ስለግስም ደም ላጣ ሰው ለታመመ ሰው ስለምንሰጥ በደስተኝነት ነው ማለት ነው ይህንን ስራ የምንሰራው። እንደ ወጣት አዲስ ተስፋዬ ሌሎችም ወጣቶች በተለያዩ የበጎ ፈቃድ አገልግሎቶች በመሳተፍ በርካታ ተግባራትን እያከናወኑ ነው። የአቅመ ደካሞችን ቤት የማደስ ስራ፣ የምግብ ማጋራት፣ እንደዚሁም የአረንጓዴ አሻራና ሌሎችም ስራዎች ተጠቃሾች ናቸው። እናም ወጣቶቹ በአካባቢያቸው ለሚገኙ ነዋሪዎች በችግር ጊዜ በመድረስና በመደገፍ የታሪክ አሻራ ለማስቀመጥ ሁሉም ሊረባረብ ይገባል ሲሉም አሳስበዋል። እኔ በበጎ ፈቃድነት ደም ሲለግስ አንደኛ ከወጣት የሚጠበቀው አንዱ ይህ ነው። አንድ ወጣት ቅድሚያ ለሀገሩም ለከተማውም በሚኖርበት አካባቢ ላይ ምሳሌ መሆን አለበት። ስለዚህ እኔ አሁን ዛሬ ደም ሲለግስ ትልቅ ደስታ ይሰማኛል። ምክንያቱም ደሜ ሲለግስ አንድ ሰው ህይወቱን እንዳተረፍኩ ነው ቆጥሮ። ለእናቶችና በተለያዩ አደጋዎች ችግር ለደረሰባቸው ወይም ደም ለሚያስፈልጋቸው ወገን የአንድ ሰውን ህይወት እንኳን ማዳን የምችል ከሆነ ብዬ ነው። መሰራት ያለበትን ነገር አቅሜ በሚችለው ያህል እሰራለሁ። ያው አረንጓዴ አሻራ ለማስቀመጥ ነው አመጣጣችን። አጋጣሚ በዚህ ጋር ደም ልገሳ አለ ሲባል ደም ለመለገስ ወጣቶች አቅማቸው በሚችለው ወገን መርዳት በሚችሉት አቅም ቢረዱ ጥሩ ነው እላለሁ። በጎ ፈቃድ ለብዙ ነገር ጥሩ ነው። ለእኔም ሆነ ለማንኛውም በእግዚአብሔር ዘንድም ጥሩ ነገር ነው የሚያሳየው እና ለችግረኛ መርዳት ራስን እንደ መርዳት ያህል ነው። በሁሉም አካባቢዎች የሚከናወኑ የበጎ ፈቃድ ተግባራት በክረምት ወራት ብቻ ሳይሆን ዘላቂ ለማድረግ ትኩረት አድርጎ ሊሰራ እንደሚገባም ተመላክቷል።